السلام عليكم ورحمة الله وبركاته. ودنا يتولداتو يتكبراتو يارتو تبيت ساووك اندى من عطاتو اندى مقوياتو اندى مسانا بلاتو كان يغار رحم دي دار بلالمي خلو مالكام خلو سلامنو زاري اندى متاويت يم يامر يا نقلة الكفا كبا السرار ما سايتونال نقلة الكفتة مالتينو መከታተል ኩፍታ የማሳያችሁ እንደምታዩት የሚያምር ነውና ሰርታችሁ በቤታችሁ ተሞክሩታላችሁ። ተመልካቾቼ ሉሉ ቲቪ ላይክ እና ሼር ሰብስክራይብ ያደረጋችሁ አበረታቱ። መከታተል ኩፍታ ለመስራት የሚያስፈልጉ ግብአቶችን አብረን እንመለከት እና ይሆናል። መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አደራችሁ የተከበራችሁ የሉሉ ቲቪ ሰዎች እንደምን አላችሁ? እንደምሰነበታችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም ነው። ለሉሉ ዩቲዩብ አዲስ ሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንትና ጠይቃለሁ ማለት ነው። በዛሬ ደግሞ በቀለዋተል ክባብ አሰራርን ማሳያችሁ ይሆናል። ኢንሻአላህ አብራችሁ ሁኑ። ቪዲዮውን እስከመጨረሻው በመከታተል አብራችሁ ተወዱታላችሁ። በመጀመሪያ ልናደርግ የምንችለው ነገር እዚህ ጋር የአጅናውን አሰራር አላሳየኋችሁም። እኔ ይሄን አጅና ካንሳ በፊት ነው የሰራሁት። እንደምታዩት ቆንጆ ሆኗል። ይሄ አጅና የሚሰራው ሁለት እንቁላል እና ጫው ውሃ ብቻ ነው። ካሜራ አይጨመርበትም። ከዛ ለተወሰነ ለአንድ ሰዓት እንዲሆን ዝም ብላችሁ አቁታችሁ ታስቀምጣላችሁ ማለት ነው። ስለዚህ ምንም አይነት ካሜራ አንጠቀምም፣ ምንም አይነት ቢኪንግ ፓውደርም አንጠቀምም። እንቁላልና ጫው ሁለት እንቁላል፣ እንቁላልም ካልፈለጋችሁ አለመጠቀምም ትችላላችሁ ማለት ነው። እና ለተወሰነ ደቂቃዎች ወይም ደግሞ ሰዓት ማስቀመጥ ትችላላችሁ ማለት ነው። አጅ ነው የሚያምር እንዲሆንላችሁ የበለጠ ማለት ነው። እዚህ ጋር ደግሞ እንደምታዩት ስጋ አዘጋጅቻለሁ። እንደምታዩት ትንሽዬ ነጭ ሽንኩርት አዘጋጅቼ ጨምሬበታለሁ ማለት ነው። እዚህ ጋር ደግሞ የተፈጨ ሽንኩርትና ቃሪያ አለው ውስጡን ማለት ነው። በማሽን ፈጭቼው ነው። እንደዚሁም ደግሞ ትንሽ ቱም አድርጌ ነጭ ሽንኩርት እንትን ብየዋለሁ ማለት ነው እና ጨምረዋለሁ። ትንሽ ሽንኩርት ማን ነው ትንሽ ነጭ ሽንኩርት አድርጌ ከማሽኑ ጋር አብሬ ፈጭቸው ነው ማለት ነው። ወደ ተመልካቾቼ እዚህ ጋር ደግሞ በደቃቁ የተከተፈና የተዘጋጀ የቀዩ እንትን አለ አይደለ? ባሮ ምንድን ነው የሚባለው? ቀዩ የፈረንጅ ቃሪያ አለ ማለት ነው። እሱም ጨምረዋለሁ ማለት ነው። ወደ ተመልካቾቼ በጣም ቀላል ነው፣ ቆንጆ ነው። ሰርታችሁ ትሞክታላችሁ። ስለማይመቸኝ ነው ለመቅረጽ ማለት ነው እንደዚህ ጨመርኩት። እንደገና ደግሞ እዚህ ጋር ቅመማ ቅመሞች አሉ። እዚህ ጋር ፍልፍል አስወጥ ወይም ደግሞ ቁንዶ በርበሬ አንድ ሚላግ አለኝ የሻይ ማንካ ማለት ነው። እዚህ ጋር ደግሞ ቁንዶ ማን ነው ሚጥሚጣ ወይም ደግሞ ፍልፍል ሀር ፓውደር አንድ ማንካ አለኝ። እዚህ ጋር ደግሞ አንድ ማንካ ጫው፣ እዚህ ጋር አንድ ማንካ ፓፕሪካ፣ እዚህ ጋር ክዝብራ ናሽፋ ነው ክዝብራ ናሽፋ እንትን ከሙን ማለት ነው። እዚህ ጋር ከሙን አንድ ማንካ አለኝ። እዚህ ጋር ደግሞ ክዝብራ ናሽፋ አንድ ማንካ አለኝ ማለት ነው። እነዚህ ናቸው የሚያስፈልጉት፣ ፓፕሪካ፣ ፍልፍል አስወጥ፣ ቁንዶ በርበሬ፣ ክዝብራ ፓውደር እና ከሙን ነጫው ናቸው። እነዚህን እንደዚህ ጨምራለሁ ማለት ነው። ከዛ እንደዚህ አድርጌ እጃችን ላይ ጓንት ለብሰን በደንብ አድርገን ማደባለቅ ይኖርብናል ማለት ነው። ቪዲዮውን እስከ መጨረሻው በመከታተል አብራችሁ ቆዩ። ውድ ተመልካቾቼ ከቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቼ እንደዚህ አድርጌ ስጋዬን አዘጋጅቼ እጨርሻለሁ። ሽታው የሚያምር ሆኖልኛል። ማሳለፍ ተበረከላ በጣም ቆንጆ ሆኗል። ሽታው ደግሞ ቆንጆ ይሆንልኛል። ውድ ተመልካቾቼ አሁን ይሄን አስቀምጥና እዚህ ጋር ስንያ የምሰራበት ስንያ አለ። እዚህ ጋር ዝብዳ ወይም ደግሞ የገብታ ቅቤ ወይም ዘይት የፈለጋችሁትን መቀባት ትችላላችሁ። ቀባዋለሁ። አሁን እንትኔን ነው አጅናይን ወይም ደግሞ ሊጤን ነው እንትን የምለው ማለት ነው የምሰራው እና አብራችሁን ቆዩ። ወደ ተመልካቾች ቪዲዮውን እስከ መጨረሻው በመከታተል ላይክ እና ሼር ሰብስክራይብ ማድረጋችሁን አትርሱ። ከታች ኮሜንት ላይ ሀሳብ አስተያየታችሁን አስቀምጡልኝ። መልካም ቆይታ። ውድ ተመልካቾች እንደምታዩት እንትኔ አጅናይ የሚያምር ደህና ሆኖልኛል፣ ቆንጆ ሆኖልኛል። አሁን አጅናይን እድጣለሁ ማለት ነው። እዚህ ጋር የገበታ ቅቤ አዘጋጅቻለሁ። ይሄንን በገበታ ቅቤ በደንብ አድርጌ ለልቅ አድርገዋለሁ። ደግሞ ቀባዋለሁ ማለት ነው። አሁን እዚህ ጋር
መዳጭ አለኝ ጋር አልጊ ድጭ ተመልሰን እንገናኛለን። ተመልካቾች አብራችሁ ውድ ተመልካቾቼ እንደምታዩት እንደዚህ አርጌ አጅናይን አዘጋጅቻለሁ ማለት ነው። እናንተ የእንትን መቁረጫ ሊኖራችሁ ይችላል። እኔ ግን ለጊዜው ስኪን ወይም ደግሞ ቢላለኝ እንደዚህ አርጌ ቆርጠዋለሁ ማለት ነው። በደንብ አድርጋችሁ እንትን ትሉታላችሁ። ከዛ እንደዚህ ከዛ እንደዚህ እያደረጋችሁ እንደዚህ እኩል እኩል አድርጋችሁ መቁረጥና ማዘጋጀት ይችላላችሁ። ከቆይታ በኋላ ተመልሰን እንገናኛለን። በአንድ እጄ ካሜራ በአንድ እጄ እንትን ይዤ ስለሆነ ስላልተመቼ ነው። ውድ ተመልካቾቼ ከቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቼ በቀላቀል ከባባችን እንደዚህ አዘጋጅቻለሁ፣ አጅናውን ማለት ነው። እንደዚህ አጅናውን በአራት ማዕዘን ሰርቼ ልክ እቺን እንደዚህ እናጣብቃታለን ማለት ነው። እንደዚህ አድርገን እንደዚህ ያው ስለማይመች ነው ትረዱን ያላችሁ ኢንሻአላህ። ምን ፈለሽ? ቆይ አንዴ። እና እንደዚህ እያደረጋችሁ እዚህ ጋር ይውላችሁ እንደምታዩት እንደዚህ መስራት ትችላላችሁ ማለት ነው። ይሄንን የገበታ ቅቤ በደንብ አድርጌ ቀብቼዋለሁ ማለት ነው። እንደዚህ ሰርቻለሁ፣ ዙሪያውን ክብ አደርገዋለሁ። መጨረሻ ላይ ማሳያችሁ ይሆናል። ውድ ተመልካቾቼ ላይክ እና ሼር ሰብስክራይብ እያደረጋችሁ ቪዲዮ እስከ መጨረሻው በመከታተል አብራችሁ ይሁን። ውድ ተመልካቾቼ በቀለጠት ከባቢን በእንደዚህ መልኩ ጨርሻለሁ። አሁን ፍሩን ወይም ደግሞ ኦቨኑን ሸቅየዋለሁ ማለት ነው። ከፍቼዋለሁኝ። ከታች ብቻ ማብሰል ያለብኝ እንደምታዩት የሚያምር ሆኗል። እዚህ ጋርም ሌላ አለ፣ ሁለት ስኒ እያሰርቻለሁ ማለት ነው። ሲበስል ደግሞ ተመልሰን እንገናኛለን። ውድ ተመልካቾቼ ሉሉ ዩቲዩብን ላይክ እና ሼር ሰብስክራይብ አድርጉ። ከታች ኮሜንት ላይ ደግሞ ሀሳብ አስተያየታችሁን ግለጹልኝ ማለት ነው። እንግዲህ በቅለተል ከባብ ይባላል። ችምታል ደግሞ ሊጥ ተርፋኛለች፣ እሰራታለሁ ተዋትም ማለት ነው። እንደምታዩት ስጋውም ትንሽ ነው ያለው። እናንተ የሚበቃችሁን ያክል አይታችሁ ገምታችሁ መስራት ትችላላችሁ ማለት ነው። እንደዚህ የሚያምር ሆኖልኛል። አሁን ወደ ፍሩን ይጨምራለሁ ማለት ነው። ውድ ተመልካቾቼ 180 እንትን ላይ ነው የምታደርጉት። ከታች ብቻ ነው እንደነገርኳችሁ የሚሸቀለው ማለት ነው። 180 ሀራራውን 180 ላይ ታደርጉታላችሁ። እንግዲህ አላህ ማአክ አላህ ካንተ ይሁን ብየዋለሁ። መልካም ቆይታ ብትች። ውድ ተመልካቾቼ ይኸውላችሁ ጨርሻለሁ። በጣም የሚያምር ሆኗል። ማበያ ሶስ አለው። ሶሱን ደግሞ ስሰራ ማሳያችሁ ይሆናል። ተመልካቾቼ ሉሉ ዩቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቱ። በጣም ቆንጆ ሆኖልኛል። እንደምታዩት እንደዚህ እያነሳን ከሶሱ ጋር ነው የምንበላው ማለት ነው። እና በጣም ይፋጃል። ቀብሼ እንዳላሳያችሁ እና እንደዚህ የሚያምር ሆኖልኛል። ስለዚህ ሶሱን ሰርቼ ደግሞ በኋላ ላይ የማሳያችሁ ይሆናል። ተመልካቾቼ ቪዲዮውን እስከ መጨረሻው በመከታተል አብራችሁ ሆኑ። ሉሉ ዩቲዩብን ላይክ እና ሼር ሰብስክራይብ በማድረግ አበረታቱ። ከታች ኮሜንት ላይ ደግሞ ሀሳብ አስተያየታችሁን ግለጹልኝ ማለት ነው። ውድ ተመልካቾች አሁን የበቅለታል ከባብን ሶስ ነው የምንሰራው። አሁን አንድ ሚላጋ ማይኔዝ ጨምር ያለውን እዚህ ጋር ማለት ነው። ሁለት ሚላጋ ደግሞ ይሄ ዘባዲ ነው እና ደግሞ ትንሽዬ ነና ጨምር ያለው እና ደግሞ ትንሽዬ ቱም ደግሞ ነጭ ሽንኩርት ማለት ነው። አሁን ደግሞ ትንሽዬ ግማሽ ሎሚ ጨምራለሁ ማለት ነው እና ጨው ጨምራለሁ። መጠኑን አይታችሁ ጨምራላችሁ። ከዛ ደግሞ ፍልፍል አስወጥ ወይ ደግሞ ቁንዶ በርበሬ ጨምራለን ትንሽ ማለት ነው። ከዛ እናደባልቀዋለን። እንደዚህ እንደምታዩት በጣም ቆንጆ ሆኗል። በጣም ምርጥ ነው። ማሻአላ ቀመስኩትኝ። ይሄ ማባያ ሶስ ነው ማለት ነው። በጣም ቆንጆ ነው።
አንድ ጊዜ ቀምሼ ላሳያችሁ። ይሄ ነው በቀለተል ከባቡ ላይ በጣም ቆንጆ ነው የሚጥመው። ሰርታችሁ ሞክሩት። ከሶሱ ጋር የበለጠ ደግሞ ጣዕም አለው ማለት ነው። መልካም ቆይታ ተመልካቾች። እንግዲህ በቅላቸው ከባብ በዚህ መልኩ ይሄ ሶሱ ነው። በዚህ መልኩ ጨርሰናል። የጋል ሰላጣ ሲሰራለ የሚያምር ሆነዋል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ውድ ተመልካቾቼ ላይክ እና ሼር ሰብስክራይብ እያደረጋችሁ አበረታቱኝ። መልካም ጊዜ። በሌላው አዲስ ስራ እስከምንገናኝ መልካም ቆይታ ይሁንላችሁ። ሁሉ ዩቱብን ላይክ እና ሼር ሰብስክራይብ በማድረግ አበረታቱ። እንዲሁም ፋኑ ዩቱብን አበረታቱ። ውድ ተመልካቾቼ እና ኑ እንብላ።